የቂርቆስ ክፍለ ከተማ አመራሮች በተለያዩ ጉዳዮች ዙሪያ ከክፍለ ከተማው ከተወጣጡ ነዋሪዎች ጋር ተወያይቷል። ነዋሪዎቹ ለሀገራዊ ትጋት እንቅፋት ይሆናሉ ያሏቸውን አካባቢያዊና የከተማዊ ችግሮች አንስተዋል። ሁልጊዜ ኢኮኖሚ አሻጥር ብለን እናወራለን። የኢኮኖሚ አሻጥሮቻችን ከየት ይጀምራሉ? መነሻቸው የት ነው? እውነት የንግድ ተቋማቶቻችንን የሚቆጣጠርልን ጽፈት ቤት የለንም? አንድ ግቢ ውስጥ 800 ካሬ ወይ ደግሞ 900 ካሬ ግቢ ይዞ አረ ያዘው ግቢ ግን መንግስት ግቢ ነው። ሁለት ዶሮ ሶስት ዶሮ እንኳን ለዛ ግለሰብ አይፈቀድለትም እንደው። ይሄንን መንግስት ማት አለበት። ግን ችግር አለ ያገራችን ውስጥ በጣም ችግር አለ በተለይ አዲስ አበባ ከተማ ውስጥ ማለት ነው። አሁን በየወረዳችን በየቀበሌያችን ምናው የውሃ ችግር ለሳምንት ወይ ደግሞ ለ15 ቀን የሚቆይበት ህዝቡ የምንጠጣውን የምናጣበት ጊዜ ስላለ እንደ ወረዳ እንደ ክፍለ ከተማ እዚህ ውስጥ ያሉ ባለሙያዎች ወይ ደግሞ የሚመለከታቸው ኃላፊዎች ስላሉ በትክክል ውሃ የሚዳረስ ቢሆን ያነሳቸዋቸው አንዳንድ ከመልካም አስተዳደር ጋር የተያዙ ክፍለ ከተማ አስተዳደርም ወስዶ የሚፈታቸው ችግሮች ይኖራሉ። ቀደም አባቴ እዚህ ማንስተዋል ወንድሜም ያነሳዋለ አንዱ የተነሳው ከውሃ አቅርቦት ጋር የተያዘው ስፔሲፊክ የትኛዋ ቦታ ላይ ነው ችግሩ ያለው የሚለውን መታችሁ ንገሩልኛ። ከሁለቱ ተቋማት ከመብራት ኃይልና ከውሃና ፍሳሽ ጋር ቂርቆስ ክፍለ ከተማን የሚያካልሉ ዲስትሪክቶች እነዚህ ተቋማት አገልግሎት የሚሰጡባቸው ቦታዎች ከኛ ጋር መቀናጀት ጀምረዋል። መፈታት ባለበት ፍጥነት አቅም በፈቀደ መጠን ከስርጭት ጋር በተለይ ያለ ችግር እየፈታን እንሄዳለን። ችግር ብላችሁ ያመጣችኋቸውን ነገሮች በሙሉ በየወረዳው በየብሎኩ በየጎጡ የሚነሱ ችግሮች አሉ የሚባሉ መሰናክሎችን ለመፍታት እንዳላችሁትም አብሯቸው የሚሰሩ መሆኑን ቀደምም አገልጸዋል። እኔም በዚህ ያለኝን እምነት ለመግለጽ ፈልጋለሁ። የክፍለ ከተማው ነዋሪዎች ሀገራችን ወደ ቀደመ ሰላማ መመለሷ ወደ ልማት እንድናተኩር ያግዛል፣ ሁላችንም ለልማትና ሰላም በቁርጠኝነት መስራት ይኖርብናል ብለዋል። ስራ መስራት አለብን። የሚቀመጥ ሰው መኖር የለበትም። ሁሉም ሰው ስራ ፈላጊ መሆን አለበት፣ ስራ ወዳጅ መሆን አለበት የሚለው ሁላችንም እንወስድ ይገባል። ባህላችን መሆን አለበት ማለት ነው። ልስራ ልለውጥ፣ የተሻለ ሰው የስራ እድል ልፍጠር፣ ከጎኔ ሰው ሊያዝ ብሎ የሚል ሰው መደገፍ አለበት። ጦርነት አስቀያሚ ነው። አሁን እነዚህ የሚያርገበግቡ ሰዎችን ትተን ወደ ልማት መግባት ነው ያለብን። ልማት ነው መግባት ያለብን። ወደ ልማታችን ብንገባ ሁሉ ነገር አለ። ትኩረት ተደርጎ ማስራቱ በጣም ጥሩ ነው። ምን ለኛ ሌላ ነገር ቢጠብቅ ነገር አለ? ለሊትና ቀን ታጥቄን ማነሳት ብቻ ነው የሚል ነበር የሚል ነገር ነው አለኝ። የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ብሩክ ከድር ኢትዮጵያ ባለፉት ጥቂት ዓመታት በብዙ ተፈትና በድል ማጠናቀቋን ጠቁመው በቀጣይ ሁሉም በሀገር ግንባታ ላይ ማተኮር አለበት ብለዋል። ከእንግዲህ በተቀመጡት መስኮች አገር ግንባታ ላይ ከራስ ጀምሮ እስከ አገር ድረስ የሚደርስ ግንባታ ላይ ማትኮር አለብን። ለዚህ እንዲረዳ በዶሮ እርባታ፣ በንብ ማነብ፣ በእንቁላል ምርት እንዲሁም በሌሎች ልዩ ልዩ በሆሪዞንታል በምንለውም በቨርቲካል በምንለውም ፋርሚንግ ውስጥ መስራት አለብን። ህብረተሰቡን ከችግር በማላቀቅ በምግብ ራሱን እንዲችልና ጠንካራ ኢኮኖሚ ለመገንባት ሁሉም የድርሻውን ተሳትፎ ማበርከት እንዳለበት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ጠቁመዋል። በምግብም በሌላ ራስ ለመቻል የምናደርገው መውተርተር በሁለት እግራችን እንድንቆም ያደርገናል። ወደፊት ይህን ማድረግ አማራጭ የለንም። እንደ ሀገር በአመጋገብ በአሰራር ባህል ላይ ለውጥ አምጥተን ኢትዮጵያ ሀገራችን አሁን የነበረችበትን በፊት የምትታወቅበትን የተረጅነት ስሜት ከዚያ አውጥተን ራሳችንን በኢኮኖሚ ጠንካራ የማይበገር ኢኮኖሚ መገንባት ያስፈልገናል። ሁሉም ኢትዮጵያዊ ለተሻለ ማህበረሰባዊና ሀገራዊ ህልውና የበኩሉን ሊወጣ እንደሚገባም የቂርቆስ ክፍለ ከተማ ነዋሪዎች ጥሪ አቅርበዋል።